ብዙ የምናነሳቸው ጉዳዮች አሉ። አንደኛው ላሊጋ እንግዲህ ባለፉት አመታት ላሊጋ ሳንታንዴር እየተባለ ሲጠራ እንደነበር እናስታውሳለን። ከሳንታንዴር ባንክ ጋር በነበረው የሲያሜ መብት ምክንያት እንግዲህ ከ2023-24 የውድድር አመት በኋላ ይሄ የላሊጋ ሳንታንዴር የሚለው የሳንታንዴር ቀጥያ ሲያሜ እንደማይኖር ላሊጋ አስታውቋል እና በአዲስ የስፖንሰርሺፕ ስምምነት ሊመጣ እንደሆነም ተሰምቷል። ከዚያ ውጪ የጃኪል ሼርን ጉዳይ እናነሳለን። በአርሰናል የወጣቶች ቡድን አሰልጣኝ ሆኖ መሾሙን ክለቡ ይፋ አድርጓል። ሌቫንዶቭስኪ ከባርሴሎና ጋር በስሙ እንግዲህ በስፋት ሲያያዝ እንደነበር እናስታውሳለን። ምናልባትም የመጨረሻውን ቃለ መጠይቅ ስለ ባየር ሙኒክ ካደረገ በኋላ ወደ ባየርን የሚመለስ ተጫዋች አይመስልም ነበር፣ ግን ዛሬ ሳይወድ በግድ የባየር ሙኒክ ልምምዱን ይጀምራል እና ዛሬ በባየርን እንመለከተዋለን። አንድሪያስ ፔሬራን የተመለከተ ጉዳይ እናነሳለን። በክረምት የዝውውር መስኮት ወደ ፉልሃም ማቅናቱ የተረጋገጠ ተጫዋች ሆኗል። ቼልሲ ሰርጂ ናብሪን ለማስፈረም ፍላጎት ካላቸው ክለቦች መካከል አንደኛው ሆኖ ብቅ ማለቱም እንደዚሁ እየተሰማ ነው የሚገኘው። ከዚያ ውጪ ከዚሁ ከቼልሲ ጋር የተያዘ ጋብሪኤል ስሎኒናን የተባለ የአሜሪካ የ18 ዓመት ግብ ጠባቂ ለማስፈረም በቃል ደረጃ መስማማቱ እንደዚሁ ተሰምቷል። ጋሬዝ ቤል የመጀመሪያ የሎስ አንጀለስ ጋላክሲ ጋዜጣዊ መግለጫውን ትላንትና ሰጥቷል። በጣም ሰፊ ቆይታ ነበር ያደረገው። በምን ምን ጉዳዮችን አንስቷል የሚለውን በጥቂቱ ለማንሳት እንሞክራለን እና ትላንትና ከተጠናቀቁ ዝውውሮች መካከል ሌላኛው ሲጠበቅ የነበረው የፖል ፖግባ ዝውውር ነው። ወደ ዩቬንቱስ ማቅናቱ እንደዚሁም ተረጋግጧል ትላንትና። ከዚያ ውጪ የዴቪድ ኦስፒናን ጉዳይ እናነሳለን። ከናፖሊ መለያየቱ ይፋ ተደርጓል እና ወዴት አምርቷል የሚለውንም በቆይታችን እናነሳለን። ኢትዮጵያ የአትሌቲክስ ልኡክ ቡድንን የተመለከተ ጉዳይ እናስቀድማለን። በኢዩጂን በሚደረገው በኦሬገን በሚደረገው እንግዲህ የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ ላለፉት አንድ ወር ገደማ ዝግጅት ሲያደርግ እንደነበር እናስታውሳለን። የአትሌቲክስ ቡድኑ አሁን ትላንትና ወደ ስፍራው ምሽት ላይ ተጉዟል ተብሏል። ማታ 2:30 ላይ የኢትዮጵያ አትሌቲክስ ፌዴሬሽን የመጀመሪያው ልዑክ ቡድን ወደ ስፍራው ለማቅናት እዚያ እንደሚገኝ እንደዚሁ በመረጃው ላይ አስፍሮ ነበር። የበረራ ሰዓታቸው ተብሎ የነበረው ምሽት 4:30 ላይ ነበር። ነገር ግን ትላንት አዲስ አበባ ላይ የነበረው የአየር ሁኔታ ብዙዎቻችን እንደተመለከትነው ነው በጣም አስቸጋሪ ነበር። ቀን ላይ የነበሩ አብዛኞቹ በረራዎች በሀገር ውስጥ እንግዲህ በረራቸው ታጥፎ ወደ ሌሎች አየር ማረፊያዎች፣ ወደ አዋሳ እንደዚህ ወዳሉ ስፍራዎች ላይ እንዲያርፉ ሲደረግ እንደነበር እናስታውሳለን። ትናንት በዚህ አየር ምክንያት አትሌቶቻችን ሌሊት 7:00 ላይ ነው በረራ ያደረጉት። አትሌት ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ትላንት በአትሌቶቹ የአሸኛኘት ስነ ስርዓት ላይ ተገኝቶ እንግዲህ ማበረታቻ ንግግር በስፍራው ላይ አድርጎላቸዋል። ከዚህ አስቀድሞ ደግሞ አጠቃላይ የአትሌቲክስ ልኡክ ቡድኑ ቅዳሜ ዕለት በስካይላይት ሆቴል የሽኝት ስነ ስርዓት ተደርጎለት እንደነበር እናስታውሳለን። ለሁሉም ትላንትና የመጀመሪያ ጉዞውን ወደ ስፍራው ማድረጉ እንደዚሁ በመረጃው ላይ ወጥቷል። የኢትዮጵያ ወይም የሀገር ውስጥ የዝውውር ጉዳዮችን እንመልከት። አንደኛው ኢትዮጵያ ቡና ነው። ትላንትና መስፍን ታፈሰን ማስፈረሙን ይፋ አድርጓል። ይህንን ተጫዋች ከሐዋሳ ከተማ ነው ያስፈረመው። በጣም ጥሩ አጥቂ ነው ብሎ በእርግጠኝነት መናገር ይቻላል። አንደኛው ጥሩ ኳሊቲው በጣም ታታሪ ሰራተኛ ነው። በሜዳ ላይ በሚቆይባቸው እያንዳንዱ ደቂቃዎች ላይ ኳስ ለማግኘት የሚታገል እና ሌሎች የቡድን አጋሮቹ ደግሞ በሱ በመከለል እንግዲህ ሌሎች የማጥቃት አማራጮችን እንዲያገኙ የሚያደርግ ተጫዋች ነው። በድሪብሉም የማይታማ ተጫዋች ነው። ከዚያ ውጪ ከሳጥን ውጪ በሚያስቆጥራቸው ግቦችም እናውቀዋለን፣ ግን ፈጣን ሩጫው ለተከላካዮች በጣም አስቸጋሪ ነው እና እንደዚህ አይነት ፈጣን ተጫዋቾች ደግሞ ብዙ ጊዜ ተቃራኒ ቡድኖች እነሱን ለመያዝ አንድ ተከላካይ ብቻ ይጠቀሙ በቁጥር በዛ ያሉ ተከላካዮችን ሁለት ሶስት ተከላካይ ሊጠቀሙ ይችላሉ። ያ ማለት ሌሎች የአጥቂ ስፍራ ተጫዋቾች ነጻነት አላቸው ማለት ነው፣ ቦክስ ውስጥ እንደፈለጉ ለመጫወት እና እንደዚህ አይነቱን አማራጭ መስጠት የሚችል ከዚያ ውጪ ኳስን ተቆጣጥሮ መጫወት ለሚፈልግ ቡድንም በኳስ ቁጥጥር የማይታማ ተጫዋች እንደሆነ እንግዲህ ባለፉት ዓመታት በሊጉ ተመልክተነዋል። ይህንን የአጥቂ ስፍራ ተጫዋች ትላንትና ማስፈረሙን ይፋ አድርጓል። በኢትዮጵያ ቡና ለሁለት ዓመታት የሚያቆየውን ኮንትራትም ነው የተፈራረመው። ከ2008 ጀምሮ በሐዋሳ ከተማ ሲጫወት እናውቀዋለን በዋናው ቡድን ውስጥ። አቡበክርን አጥቷል ኢትዮጵያ ቡና በዝውውር መስኮቱ። እርግጥ ነው አሁን በኢትዮጵያ ፕሪሚየር ሊግ ውስጥ ምናልባት በአቡበክር ደረጃ ያሉ ተጫዋቾች ላይኖሩ ይችላሉ። ፈልጎ ማግኘት ይህን ከባድ ነው፣ ግን ደግሞ ራሱን አቡበክርንም ባይሆን አይነተኛ ተተኪም ባይሆን ግን ደግሞ ጥሩ ተሰጥኦ ያለውን ተጫዋች መተካት ያስፈልግ ነበር ለቡና። ይህንን ነው ትላንትና እንግዲህ በዝውውር መስኮቱ አድርጎ የተመለከት ነው።
በአጠቃላይ ባለፉት ሁለት ዓመታት ለሐዋሳ ከተማ 30 ጨዋታዎች አድርጎ 16 ግቦች አስቆጥሯል። ከዚያው እጭ ሁለት ግብ የሆኑ ኳሶችን አመቻችቶ አቀብሏል። በጣም ጥሩ ቁጥር ይመስለኛል። ይሄ እንግዲህ በሁለት ጨዋታ አንድ ጎል ያስቆጥራል እንደማለት ነው። በአማካይ ከተመለከት ነው በባለፈው የውድድር ዓመት በአንጻራዊነት ተዳክሞ የተመለከትንበት ዓመት ይመስለኛል። 6 ግቦችን ብቻ ነው ያስቆጠረው በፕሪሚየር ሊጉ። ግን ከዚያ አስቀድሞ በነበረው የውድድር ዓመት ላይ 10 ግቦች አስቆጥሮ ያጠናቀቀበት ዓመት ለብዙዎቻችን የማይረሳ እና በብዙዎች ክለቦችም እንዲፈለግ ያደረገው እንቅስቃሴ አሳይቶ እንደነበር ይታወቃል። አሁንም ቢሆን ግን በትልቅ ደረጃ መጫወት እንደሚችል በኢትዮጵያ ብሔራዊ ቡድን በነበረው እንቅስቃሴም እንደዚሁም ከክለቡ ጋር በነበረው እንቅስቃሴም በሚገባ አስመልክቶናል እና ይህንን አጥቂ ስፍራ ተጫዋች አስፈርሟል። ከዚህ ቀደም ሌሎች ሁለት ተጫዋቾችን አስፈርሟል ኢትዮጵያ ቡና። አንደኛው አብዱልሃቪስ ቶፊቅ ነው። ከዚያ በተጨማሪ ኃይለ ሚካኤል አደፍርስም በተመሳሳይ በአንድ ቀን ሁለቱን ተጫዋቾች ማስፈረሙን አስታውቆ እንደነበር እናስታውሳለን። በጉጉት የሚጠበቀው አሁንም የአሰልጣኝ ቅጥሩ ሁኔታ ነው። እንግዲህ ተመስገን ዳና በግል ጉዳዮች ላይ እንደተስማማ እና አዲስ ነገር ካልተፈጠረ የቡድኑ አሰልጣኝ ሆኖ እንደሚቀጥል ለጣቢያችን አረጋግጦልናል። ግን ደግሞ እስካሁን ድረስ ኢትዮጵያ ቡና ይሄንን የአሰልጣኝ ቅጥር ይፋ አላደረገም እና እስካሁን ምን እንደሚጠበቅ አይታወቅም። ምናልባት ከክለቡ ጋር አንዳንድ ጉዳዮች ይቀሩታል ሲባል ነበር ከወልቂጤ ከተማ ጋር፣ ምክንያቱም ግማሽ የውድድር ዓመት እሱን ሲያሰለጥን ያሳለፈው። ግን ወደ ወልቂጤ ያመራበት ውልም የስድስት ወር ኮንትራት ብቻ እንደሆነ ሰምቷል። ስለዚህ ወደ ኢትዮጵያ ቡና መምጣቱ ማይቀር ነው የሚመስለው። ለሁሉም እስካሁን ድረስ ይፋ አልተደረገም። ግን ኢትዮጵያ ቡና የሚያስፈርማቸው እያንዳንዱ ተጫዋቾች በእሱ ይሁንታና ፈቃድ እንደሆነ ከክለቡ እንደዚሁ ማረጋገጫ ሰጥቷል። ሌላኛው በትላንትና በዝውውር መስኮቱ ላይ ተጫዋች ያስፈረመው ክለብ ቅዱስ ጊዮርጊስ ነው። ረመዳን የሱፍን ከወልቂጤ ከተማ ማስፈረሙን ይፋ አድርጓል። ይሄ የግራ መስመር ተመላላሽ በቅዱስ ጊዮርጊስ ቤት ለሁለት ዓመት የሚያቆየውን ኮንትራትም እንደዚሁ መፈረሙ ይፋ ተደርጓል። በብሔራዊ ቡድን እንደዚሁም ደግሞ በክለቡም በጣም ጥሩ እንቅስቃሴ ሲያደርግ የነበረ ተጫዋች ነው። በተለይ ማጥቃት ላይ ጥሩ አማራጭ ይሰጣል በሚል በብዙ አሰልጣኞች ይወደዳል። አንዳንድ ተጫዋቾች በባህሪያቸው እንደዚህ ማጥቃትን የሚመርጡ ተጫዋቾች አሉ እና ይሄም እንግዲህ በማጥቃትን ከሚወዱ ተጫዋቾች መካከል አንደኛው እንደሆነ እንደዚሁ ይነገርለታል እና የማጥቃት አማራጩን በደንብ የሚያመጣለት እና የዘመናዊ ፉልባኮች ያሏቸው ኳሊቲዎችን ያለው የተከላካይ ስፍራ ተጫዋች ነው ያስፈረመው ትላንትና ቅዱስ ጊዮርጊስ በጣም ትልቅ ክለብ ነው እና እንግዲህ ይህንን ክለብ በመቀላቀሌም በጣም ደስታ ተሰምቶኛል የሚል አስተያየቱን ትላንትና እንደዚሁ በንግግሩ ላይ ሰምተናል። ረመዳን በ2014 ሻምፒዮን የሆነውን ክለብ ነው ከፈጣሪ ጋር እንግዲህ የተቀላቀልኩት እና በቀጣይ ይህንን ለመድገም እጫወታለሁ የሚል አስተያየቱን ሰጥቷል እና ማንኛውም ተጫዋች በዚህ ክለብ መጫወት ይፈልጋል ብሏል በቅዱስ ጊዮርጊስ። እኔም ይህንን ትልቅ ክለብ ስለተቀላቀልኩ በጣም ደስ ብሎኛል የሚል አስተያየቱን ሰጥቷል። በጣም ጥሩ ተጫዋች እንደሆነ እንግዲህ አስቀድሜም ሳነሳ ነበር እና አንዳንድ ደግሞ አሳማኝ ቁጥሮችም አሉት በዚህ ረገድ። ቅዱስ ጊዮርጊስ እርግጥ ነው ሁነኛ የግራ ተመላላሽ ተጫዋች የለውም በሚል በተደጋጋሚ ይነገራል። አንደኛውም በስፍራው ላይ በቋሚነት የሚጫወተው ሱሌማን ሐሚድ ነው። በማጥቃት ላይ ያለው ተሳትፎ ብዙ ጊዜ ይታማል። ከዚያ ውጪ ደግሞ በተደጋጋሚ ጉዳት የሚያስተናግድ ተጫዋች ነው እና በሱ ቦታ ላይ ሄኖክ ቦታ እየቀየረ ሲጫወት ሁሉ እናስታውሳለን። ደስታ ዳሙን ወደ ቀኝ እያዙ በቀኝ በኩል እየተጠቀሙ አሰልጣኙ። ስለዚህ አሁን ሁነኛ የቦታው ተጫዋች ነው እና ደግሞ በአንድ ቦታ ላይ ሁለት ጥሩ ጥራት ያላቸው ተጫዋቾች ማሰለፍም በቡድን ውስጥ መያዝም ለሻምፒዮንነት በደንብ የሚጠቅም ነው እና ይህንን ነው እያደረገ የሚገኘው ቅዱስ ጊዮርጊስ። ባለፈው ዓመት ወልቂጤ ከተማ እንግዲህ ረመዳንን ሳያሰልፍ ካደረጋቸው ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው። ይህ ምን ያክል የቡድን ወሳኝ ተጫዋች እንደሆነ የሚያሳይ ይመስለኛል። ከዚያ ውጪ በቋሚ 11ነት ከጀመረባቸው 19 ጨዋታዎች መካከል የተቀየረው በሶስት አጋጣሚዎች ብቻ ነው። በአንደኛው ጨዋታ ላይ እንዲሁም ካልተሳሳትኩኝ ቀይ ካርድ ተመልክቶ ነው። ስለዚህ በአብዛኛዎቹ ጨዋታዎች ላይ በቋሚ አሰላለፍ ውስጥ ጀምሮ የሚያጠናቅቅ ተጫዋች ነው እና ምን ያክል ወሳኝ ተጫዋች እንደሆነ በእርግጠኝነት መናገር ይቻላል። ከዚያ ውጪ በሀገር ውስጥ እንግዲህ ትልቁ ችግር እድሜ ነው የሚነሳው አይደለ? ትክክለኛ የተጫዋቾቻችንን እድሜ ማወቅ በጣም አስቸጋሪ ነው። ግን በአንዳንድ መረጃዎች ላይ ተጽፎ እንደተመለከትኩት ከሆነ ሰፍሮ እንዳየሁት 21 ዓመቱ ነው ረመዳን የሱፍ። ስለዚህ በቀጣይ
ለብዙ አመታት ቅዱስ ጊዮርጊስን ማገልገል የሚችልበት እድል አለውና ይሄንን አይነት ተጫዋች ነው ትላንትና ቅዱስ ጊዮርጊስ ያሸነፈው። ምናልባት እንግዲህ የ2015 የኢትዮጵያ ፕሪሚየር ሊግ ዳግም ሻምፒዮን ለመሆን ምን ያክል በበልህና በጥሩ ቀድ እየተንቀሳቀሰ እንዳለ በደንብ የሚያሳይ ይመስለኛል። እና ጥሩ ተጫዋች ትላንትና አስፈርሟል። በሌሎች ስፍራዎች ላይም ተጫዋቾችን ማስፈረማችንን እንቀጥላለን ብለዋል እንግዲህ የክለብ ኃላፊዎች። ከዚያ ውጪ ሌላው የሀገር ውስጥ ዝውውራችን ያሬድ ባየህን የተመለከተ ጉዳይ ነው የሚሆነው። ወደ ባህር ዳር ከተማ ማቅናቱ እንደዚሁ ተረጋግጧል ትናንትና። በሊጉ የተሻለ ደረጃን ለመያዝ የግብ መስመርን በአግባቡ መከላከል ለክለቦች በጣም አስፈላጊ ነው እና ይሄ አንድ ማሳያ ብቻ ላንሳ ይሄንን ለማረጋገጥ። ወላይታ ድቻ በባለፈው ውድድር አመት በሊጉ 5ኛ ደረጃን ይዞ ነው ያጠናቀቀው። ባህር ዳር ከተማ ደግሞ በሊጉ 12ኛ ደረጃን ይዞ ላለመውረድ ታግሎ ነው ያጠናቀቀው። ወላይታ ድቻ በአጠቃላይ በውድድር አመት ያስቆጠረው ጎል 23 ነው። ባህር ዳር ከተማ ደግሞ 29 ግቦችን አስቆጥሯል። ስለዚህ ምን ያክል መረብን መከላከል አስፈልጊ እንደሆነ በደንብ የሚያሳይ ይመስለኛል። ምክንያቱም የሚቆጠሩበት ግቦች ናቸው አንዳንዴ የምንድነው የደረጃ ሰንጠረዡን የሚወስኑት እና ውጤቱን የሚወስኑት። ያንን ለመከላከል እንግዲህ ኮዲሁ የተከላካይ ስፍራ ተጫዋች አስፈርሟል ባህር ዳር ከተማ። ኢንስትራክተር አብርሃም መብራቱ በክለቡ ይቆያሉ አይቆዩም የሚል ብዙ መከራከሪያዎች እንደነበሩ እናስታውሳለን። ባንድ ወቅት ግን ከቀናት በፊት ክለቡ በኃላፊነታቸው እንደሚቆዩ ማረጋገጫ ሰጥቷል እና በክረምት የዝውውር መስኮት ክለቡን ለማጣናከርም በሚፈለገው መጠን በዝውውር መስኮቱ እንደሚሳተፍ እንደዚሁ ማረጋገጫ ሰጥቶ እንደነበር እናስታውሳለን። አሁን የዚያ ማሳያ የሆነውን የመጀመሪያውን ዝውውር በያሬድ ባየህ ላይ ፈጽመዋል እና ሌሎች ከክለቡ ጋር ስማቸው የሚያያዙ ተጫዋቾች አሉ። አንደኛው ዱሬሳ ሹቢሳ ነው። እንግዲህ በውድድር አመቱ ሰበታ ከተማ ከፕሪሚየር ሊግ ወርዷል። ስለዚህ በጣም ጥሩ ተሰጥኦ ያለው ተጫዋች ነው። በዚያ ክለብ ይቆጥላል ተብሎ አይጠበቅም። ስለዚህ ወደ የትኛው የኢትዮጵያ ፕሪሚየር ሊግ ክለብ ያመራል የሚለው ነው ጥያቄ የሚሆነው። ግን አስቀድሞ አሁን ስሙ ከባህር ዳር ጋር እየተያዘ ነው የሚገኘው እሱ እና አብርሃምም ደግሞ በዚያው በሰበታ በነበረው ቆይታ በደንብ የሚያውቀው ተጫዋች ነው እና ይህንንም ተጫዋች ሊያስፈርሙ ይችላሉ እየተባለ ነው የሚገኘው። ግን አብዛኛዎቹ ከባህር ዳር ጋር የሚያያዙት ስማቸው የሚያያዙት ተጫዋቾች የፋሲል ከነማ ተጫዋቾች ናቸው እና በቅርበት ከዚያው እንግዲህ ወደ ክለቡ ለማምጣት ያሰቡ ነው የሚመስሉት። ለሁሉም ይሄኛው ዝውውር ትናንትና ከተፈጸሙ ዝውውሮች መካከል ነው። ሐዋሳ ከተማም ሁለት ተጫዋቾችን ማስፈረሙን ይፋ አድርጓል። በረከት ሳሙኤልን ከሰበታ ከተማና እዮብ አለማየሁን ከጅማ አባጅፋር ማስፈረሙን ይፋ አድርጓል። ሁለቱም ተጫዋቾች ከወረዱ ክለቦች የመጡ ናቸው እና በቀጣይ የውድድር ዓመት በፕሪሚየር ሊጉ ቆይተው በሁለቱ ክለቦች መምድ ነው በሐዋሳ ከተማ እንመለከታቸዋለን። ሌላ የምንመለከተው ጉዳይ የሴቶች የአውሮፓ ዋንጫን የተመለከተ ነው። የምድብ ሁለተኛ ጨዋታዎች ትላንትና ምሽት ጀምረዋል። አውስትራሊያ ትላንትና ሰሜን አየርላንድን 2-0 በሆነ ውጤት አሸንፋለች። አውስትራሊያ ትላንትና ማሸነፏን ተከትሎ በሶስት ነጥብ በምድቧ ሁለተኛ ደረጃ ላይ ሆና ተቀምጣለች። እንግሊዝ ከኖርዌይ ሌላ በምድብ ሁለተኛ ጨዋታ የተደረገ ጨዋታ ነው። በፋልመር ስታዲየም ነበር ይህ ጨዋታ ትላንትና የተደረገው። እንግሊዝ 8-0 በሆነ ውጤት ይህንን ጨዋታ አሸንፋለች። በጣም ሰፊ የግብ ልዩነት ነው ጨዋታውን ያሸነፈችው። የውድድሩ አዘጋጅ ሀገር እንደሆነች ይታወቃል። እንግሊዝ ትላንትና ቤትሜድ 3 ግቦችን አስቆጥሮ ሀትሪክ ሰርታለች። ከዚያ ውጪ ኤለን ዋይት 2 ግቦችን አስቆጥራለች። ስታንዌይ ሌላ ግብ ያስቆጠረች ተጫዋች ነች። ላውረን ሃምፕ እና ደግሞ አሌሲያ ሩሶ ሌሎችን የእንግሊዝ ብሔራዊ ቡድን ግቦች ያስቆጠሩ ተጫዋቾች ናቸው። እንግሊዝ 15 ኢላማቸውን የጠበቁ ሙከራዎችን ትላንትና በኖርዌይ ላይ ማከናወን ችላ። እንግዲህ ከነዚህ መካከል 8ቱን ነው ወደ ግብነት የቀየረችው። በአጠቃላይ በጨዋታው ደግሞ 25 ሙከራዎችን አድርጓል የእንግሊዝ ብሔራዊ ቡድን። ኖርዌይ አንድ ኢላማውን የጠበቀ ሙከራ ብቻ ነው ትላንትናው ጨዋታ ላይ ማድረግ የቻለችው እና ኤርሊንግ ሃላንድ ከትላንትና አስቀድሞ በማንቸስተር ዩናይትድ ላይ እየዛተ ነበር። የሲቲ ተጫዋች ሆኖ እንደፈረመ ይታወቃል። ሀገሩ ትላንትና እንግዲህ በሴቶች ጨዋታ በዚህ ውጤት ተሸንፋለች። ለሁሉም የእንግሊዝ ብሔራዊ ቡድን ምድቡ በስድስት ነጥብ እየመራች ነው የምትገኘው። በአጠቃላይ በምድቡ ያስቆጠረቻቸውን የግቦች መጠንም ወደ 9 ከፍ አድርጋ 9 ነጥብ ክብ በመያዝ እየመራች ትገኛለች። ዴንማርክ ከፊንላንድ ዛሬ ምሽት 1 ሰዓት ላይ በሴቶች የአውሮፓ ዋንጫ የሚደረግ ጨዋታ ነው። ይሄኛው ጨዋታ እንግዲህ አስቀድሞ ይደረጋል። ከዚያ በኋላ የሚደረገው ጨዋታ ጀርመንን ከስፔን የሚያገናኘው ጨዋታ ነው። ይሄም ትልቅ ትኩረት የተሰጠው ምናልባትም ዛሬ ከሚደረጉ ጨዋታዎች መካከል በጣም ትልቁ ጨዋታ ይሄኛው ይመስለኛል። ለሁሉም እነዚህ ጨዋታዎች ዛሬ
እንደዚሁ በአውሮፓ ዋንጫ ይደረጋሉ። በሴቶች የአፍሪካ ዋንጫ ውድድር እየተደረገ እንዳለ ይታወቃል። ትላንትናና ዛሬ ጨዋታዎች አልነበሩም፣ ግን ነገ የሩብ ፍጻሜ ጨዋታዎች ይጀምራሉ እና እነሱን ማን ከማን ይገናኛሉ በሩብ ፍጻሜ የሚለውን ለአድማጮቻችን ለማድረስ ያክል ዛምቢያ ከሴኔጋል ነገ ምሽቱ ለሰዓት ላይ በሩብ ፍጻሜ ይጫወታሉ። ሞሮኮ ከቦትስዋና እንደዚሁ 5 ሰዓት ላይ በሩብ ፍጻሜ ነገ የሚደረጉ ጨዋታዎች ናቸው። በጣም ትልቁ የሩብ ፍጻሜ ጨዋታ ካሜሩንን ከናይጄሪያ የሚያገናኘው ጨዋታ ነው። ይሄ ጨዋታ ከነገ በስቲያ ነው የሚደረገው። ከዚያ ውጪ ደቡብ አፍሪካ ከቱኒዚያ ከነገ በስቲያ በሴቶች አፍሪካ ዋንጫ በሩብ ፍጻሜ የሚደረጉ ጨዋታዎች ናቸው። በጣም ጥሩ ውድድር እንደሆነ በቅርብ እየተመለከትን ነው የምንገኘው። እንግዲህ በተለይ ደቡብ አፍሪካ ከቦትስዋና አድርገውት የነበረው ጨዋታ ምን ያክል በጣም እልህ አስጨራሽ ጨዋታ እንደነበረና የአፍሪካ እግር ኳስ ወይም በሴቶቹ በወንዶች ብቻ ሳይሆን በሴቶቹም በደንብ እድገት እያሳየ እንደመጣ የሚያሳይ እንቅስቃሴ ይመስለኛል በዚያ ጨዋታ ላይ ተመለከትነው። ለሁሉም ትላንትና እነዚህ ጨዋታዎች ምንድነው ነገ እነዚህ ጨዋታዎች በሴቶች የአፍሪካ ዋንጫ የሩብ ፍጻሜ ይደረጋሉ። የሌሎች አጫጭር ጉዳዮችን እንመልከት። አንደኛው ላሊጋን የተመለከተ ጉዳይ ነው። ከሳንታንዴር ባንክ ጋር ያለውን የስያሜ መብት ሊያቋርጥ እንደሆነ ተሰምቷል። በ2022-2023 በሚቀጥለው የውድድር ዓመት ማለት ነው የመጨረሻ የስያሜ መብቱን የሚያጠናቅቅበት ዓመት እንደሆነ እንደዚሁ ላሊጋ አስታውቋል። ከ2023-2024 የውድድር ዓመት ጀምሮ አዲስ ስያሜ ያለው ኩባንያ እንግዲህ በላሊጋው እንመለከታለን በሚል ነው ይፋ የተደረገው። ሁለቱ አካላት ስምምነታቸው በዚህኛው ወይም ይሄ በቀጣይ ውድድር ዓመት ነው የሚጠናቀቀው። ስለዚህ ውሉ መጠናቀቁን ተከትሎ ነው የሚለያዩት። ሳንታንዴርም ከላሊጋ ጋር ውሉን የማደስ ፍላጎት የለውም። ላሊጋውም ቢሆን ከሳንታንዴር ጋር የመቀጠል ፍላጎት እንደሌለው እና በሁለቱ አካላት ስምምነት ኮንትራቱ እንደሚጠናቀቅ ነው ይፋ የተደረገው። ከ2016-17 የውድድር ዓመት ጀምሮ ሳንታንዴር ባንክ የስፔን ላሊጋ የስያሜ መብት ባለቤት ሆኖ ቆይቶ እንደነበር እናስታውሳለን። ከቢቢቪኤ ኩባንያ ነበር ይህንን የስም መብት ሽያጭ ተረክቦ ላለፉት ዓመታት በስፖንሰርነት ቆይቶ የነበረው። እንግዲህ አሁን ላሊጋ አዲስ ኩባንያ ይገዛል ወይም አዲስ ኩባንያ በመብት ስያሜ ይሰጣል ተብሎ ነው የሚጠበቀው። የቢራ ኩባንያ ሊሆን እንደሚችልም ከወዲሁ ፍንጮች እየወጡ ነው የሚገኙት። እንደዚህ አይነት የመብት ሽያጮች ለሊጎች በጣም አስፈላጊ ናቸው፣ ምክንያቱም ከፍተኛ ገንዘብ ነው የሚያስገኙት እና ረዘም ያለ ኮንትራት ሲሆን ደግሞ እንግዲህ አንደኛው ነገር በየአመቱ ስሞችም ሲቀያየሩ ለሊጉ ጥሩ አይደለም ይባላል እና ረዘም ያለ ስፖንሰር ይዘው መቀጠል በጣም ያስፈልጋል እና ያንን ለማድረግ እንግዲህ በየአምስት አመቱ ነው ላሊጋ ስያሜ መብቱን እየሸጠ የሚገኘው። ለሁሉም ከሳንታንዴር ጋር ያለውን የስያሜ መብት ማቋረጡ እንደዚሁ እየተሰማ ነው የሚገኘው። ሌላኛው ጉዳያችን ሮበርት ሌቫንዶቭስኪን የተመለከተ ጉዳይ ነው። ነገ ከባየር ሙኒክ ጋር ልምምድ ይጀምራል ተብሏል። ሁሉም የባየር ሙኒክ ሰዎች ተጫዋቹ ከክለቡ በዚህ ክረምት ሊለቅ እንደሚችል እምነት አላቸው ተብሏል እና ቢልድ ይዞ በወጣው መረጃ እንግዲህ ተጫዋቹ ነገ ልምምዱን ይጀምራል። የብዙዎቻችን ትኩረት የነበረው እና የብዙዎቻችን ግምት የነበረው ይመስለኝ ሌቫንዶቭስኪ ፊት ለፊት ወጥቶ ከባየር ሙኒክ ጋር ከዚህ በኋላ መቀጠል አልችልም እና በዛ መጫወት የሚችልበት ምንም አይነት ሞራል የለኝም እና ምንም አይነት ፍላጎት የለኝም፣ ስለዚህ ባየርንም እኔ ሳልፈልግ በክለቡ ያቆየኛል የሚል እምነት የለኝም እና በክረምት የዝውውር መስኮት ባርሴሎናን መቀላቀል እፈልጋለሁ የሚል አስተያየቱን ከሰጠ በኋላ ይሄ ዝውውር በፍጥነት የሚሳካ መስሎ ይታይ ነበር፣ ግን ባየር ሙኒክ ተጫዋቹን እንዲህ በቀላል ለመልቀቅ ፈቃደኛ አልሆነም። አንደኛው የባየር ሙኒክ ሰዎች ቅሬታ እንዴት እንደዚህ አይነቱን ንግግር በሚዲያ ወጥቶ በቀጥታ ይናገራል፣ ከእኛ ጋር በውስጥ መጨረስ ነበረበት በሚል በተደጋጋሚ እየተናገሩ ነው የሚገኙት እና ምናልባት በዚህ አቋማቸው ጸንተው ሌቫንዶቭስኪን በክለቡ ያቆዩታሉ የሚለው ትኩረት የሚስብ ጉዳይ ነው። ግን ደግሞ በክረምት የዝውውር መስኮት በተደጋጋሚ ባርሴሎና ለሌቫንዶቭስኪ ጥያቄ እያቀረበ ነው የሚገኘው። 47 ሚሊዮን ዩሮ ባለፈው ሳምንት ባርሴሎና አቅርቦ ይህንን የዝውውር ጥያቄ ባየርን ውድቅ አድርጎታል ተብሏል እና ለብዙዎቻችን የሚገርም ይመስለኛል። አንድ አመት ለቀረው እና እድሜው ደግሞ 34 አመት ለሞላ ተጫዋች በጣም ከፍተኛ ገንዘብ ይመስለኛል ባርሴሎና ያቀረበው። ግን ደግሞ እስከ 70 ሚሊዮን ዩሮ ካልተከፈለኝ ተጫዋቹን አለቅም የሚል አቋም አለው ተብሏል ባየር ሙኒክ። ምናልባት ይዘገይ ይሆናል፣ ግን ሌቫንዶቭስኪ ከባየር ሙኒክ የመልቀቅ እድሉ በጣም ሰፊ ይሆናል። አሁን አንዳንድ ምንጮች እንደሚጠቁሙት ከሆነ እንዲያውም
በክረምት የዝውውር መስኮት መዛወር የሚፈልገውና በቀጣይ የውድድር ዓመት መጫወት የሚፈልገው ለባርሴሎና ብቻ ነው። ግን ደግሞ ባርሴሎናና ሪያል ማን ነው ባርሴሎናና ባየር ሙኒክ ስምምነት ላይ የማይደርሱ ከሆነ ሌሎች አማራጮችን መመልከት ይፈልጋል እየተባለ ነው የሚገኘው። አንደኛው የተጫዋቹ ማረፊያ ሊሆን ይችላል ተብሎ እየተነሳ የሚገኘው ፓሪስ ሳን ዠርማ ነው። ስለዚህ ወደዚያ ሊያመራ የሚችልበት እድልም እንዳለ ከወዲሁ እየተጠቀሰ ነው የሚገኘው። ግን ሌቫንዶቭስኪ በክረምት የዝውውር መስኮት ማነው ከባየርን ከመልቀቁ አስቀድሞ ነገ ከክለቡ ጋር ልምምድ እንደሚጀምር እንደዚህ ተሰምቷል። ጃክ ዊልሼር የአርሰናል ከ18 ዓመት በታች ቡድን አሰልጣኝ ሆኖ መሾሙን ክለቡ ይፋ አድርጓል። በተጫዋችነት ለ17 ዓመታት ከታዳጊ ቡድን ጀምሮ ለአርሰናል ተጫውቶ ያሳለፈ ተጫዋች ነው። በዋናው ቡድን ሲጫወት እንደነበር እናስታውሳለን። ግን 2018 ላይ በየፋ ከአርሰናል ጋር ተለያይቶ እንደነበር የሚታወቅ ነው። ከዚያ በኋላ በተወሰኑ ክለቦች ሙከራ አድርጓል። ግን ያን ያክል የተሳኩ ጊዜያትን አይደለም ያሳለፈው። ወደ ዌስትሃም እንደዚሁም ወደ በርንማውስ ተጉዞ ተጫውቶ እንደነበር እናስታውሳለን። ግን በጉዳት ምክንያት በሚፈለገው መጠን ማደግ ያልቻለ እና ተሰጥኦውን በደንብ አውጥቶ ማሳየት ያልቻለ ተጫዋች ነው። ግን ደግሞ በተሰጦ ደረጃ ስለ ተሰጦ የምናወራ ከሆነ በዓለም ላይ በሱ ትውልድ ካሉ በሱ እድሜ ካሉ ተጫዋቾች መካከል በጣም አስደናቂ ተሰጦ ያለው ተጫዋች እንደሆነ በብዙዎች ይመሰከርለታል። አርሴን ቬንገር ልክ ተጫዋቹ እግር ኳስ በቃኝ ብሎ ጫማ መስቀሉን ካሳወቀ በኋላ ስለ ተጫዋቹ አስተያየታቸውን ሰጥተዋል። ዊልሼር በጣም አስደናቂ ተሰጦ ያለው ተጫዋች ነው እና በእድሜው ካሉ በጣም በጣም አስደናቂ ኳሊቲ ካላቸው ተጫዋቾች መካከል አንደኛው ነው የሚል ምስክርነታቸውን ሰጥተዋል። እና እሳቸው ናቸው እንግዲህ በለጋነት እድሜውም ለአርሰናል ዋናው ቡድን የመሰለፍ እድል ሰጥተውት በቡድን ውስጥ በጣም አስደናቂ ብቃት አሳይቶ እንደነበር እናስታውሳለን። በአንድ ወቅት በአውሮፓ ቻምፒዮንስ ሊግ አርሰናል ባርሴሎናን ሲያሸንፍ እና በጣም ጀብደኛ ከነበረው ከዚያ ቡድን አባላት መካከል አንደኛው ዊልሼር እንደነበረ ይታወቃል። እና በወጣቶች የተሞላ ስብስብ እንደነበረ በወቅቱ አርሰናል ይታወሳል። በጣም በጣም በብዙዎች የሚወደድ እና በትልቅ ደረጃ ልናየው የምንፈልገው እና ሊታይ የሚፈልግ ተጫዋች ነበር። ግን ደግሞ ጉዳት እንቅፋት ሆኖበት በሚፈልገው ልክ ሳያድግ እንግዲህ በስተመጨረሻ ገና በበለጋ እድሜ በሚባል ነው በሰላሳ ዓመቱ ነው እግር ኳስ በቃኝ ያለው። እና አሁን ግን በአሰልጣኝነቱ ብቅ ሊል እንደሆነ ከወዲሁ እየተሰማ ነው የሚገኘው። የአርሰናል ከ18 ዓመት በታች ቡድን አሰልጣኝ ሆኖ መሾሙንም ክለቡ ይፋ አድርጓል። አንድሬስ ፔሬራ ወደ ፉልሃም መዘዋወሩን ማንቸስተር ዩናይትድም ፉልሃምም ይፋ አድርገዋል። ዩናይትድ ከተጫዋቹ ዝውውር 10 ሚሊዮን ፓውንድ እንዳገኘ እንደዚሁ ተሰምቷል። ምናልባትም የተጫዋቹ ብቃት እየታየ ደግሞ 3 ሚሊዮን ፓውንድ በተጨማሪነት ፉልሃም ሊከፍል እንደሚችል በስምምነቱ ላይ ሰፍሯል። በክረምት የዝውውር መስኮት ማንቸስተር ዩናይትድ በገንዘብ ከክለቡ የለቀቀው ብቸኛው ተጫዋች ሆኗል። እንግዲህ የመጀመሪያው ተጫዋች ሆኗል። ከዚህ ቀደም ብዙ ተጫዋቾች ለቀዋል። ፖል ፖግባ በነጻ ዝውውር ለቋል። ሁዋን ማታ፣ ማቲች እንደዚህ አይነት በጣም የክለቡ ወሳኝ የሚባሉ ተጫዋቾች በነጻ ዝውውር ከክለቡ ጋር ኮንትራታቸው በመጠናቀቁ እንደለቀቁ ይታወቃል። እና ይሄኛው ተጫዋች እንግዲህ በገንዘብ በሽያጭ የተሸጠ ተጫዋች ነው። አስቀድሞ ዲን ሄንደርሰን ወደ ሌላኛው የፕሪሚየር ሊጉ ተሳታፊ ክለብ ወደ አዲስ አዳጊው ክለብ ወደ ኖቲንጋም ማምራቱን እናስታውሳለን። ግን ይሄ ተጫዋች በውሰት ነው ወደዚህ ያመራውና የመጀመሪያው በቋሚ ዝውውር የተሸጠ የማንቸስተር ዩናይትድ ተጫዋች ሆኗል አንድሬስ ፔሬራ። ሌላ በዝውውር መስኮቱ በስፋት እየተነሳ የሚገኘው ቼልሲ ሰርጂ ናብሪን ከባየር ሙኒክ የማስፈረም ፍላጎት አለው የሚል ዜና ነው። ይሄ ምናልባት የሚሳካ ከሆነ እንግዲህ በቀጣይ የውድድር ዓመት በፕሪሚየር ሊጉ በጣም ከሚያስፈሩ ክለቦች መካከል ቼልሲ አንደኛው ሆኖ እንመለከተዋለን ማለት ነው። ምክንያቱም ራሂም ስተርሊንግን በቀይ መስመር ላይ በግራ መስመር ላይ ከማንቸስተር ሲቲ ያስፈርሟል። ምናልባት እንዳስፈላጊነቱ የመሀል አጥቂ ሆኖ መጫወትም ይችላል ራሂም ስተርሊንግ። ከዚያ ውጪ እንግዲህ አይነተኛ አጥቂ ሆኖ ባይሆን በተደራቢ አጥቂነት መጫወት የሚያስችል ኳሊቲ ያለው፣ በሁለቱ መስመሮች ላይ መጫወት የሚያስችል አቅም አለው። ይሄኛው ሰርጂ ናብሪ የሚመጣ ከሆነ ደግሞ እንግዲህ በቀይ መስመር ላይ በጣም ሁነኛ ተጫዋች ሆኖ ወደ የቼልሲን ቡድን ያጠናክራል እንደማለት ነው። እንግዲህ ላለፉት ቀናት ራፊኒሃን ከሊድስ ለማስፈረም ቼልሲ ጥረት ሲያደርግ እንደነበር እናስታውሳለን እና ከፍተኛ ገንዘብ አቅርቦም እንደነበር በወቅቱ ይታወቃል። ግን ደግሞ የራፊኒሃ ፍላጎት ወደ ባርሴሎና ማቅናት ብቻ ነው። ስለዚህ በዚያ ምክንያት ይሄ ዝውውር ላይ ሊሳካ ይችላል ወይ በሚል ጥያቄዎች መነሳት ጀምረዋል እና የራፊኒሃ ጉዳይ ወደ ባርሴሎና የተጠናቀቀ ነው የሚመስለው አሁን ባሉት መረጃዎች። ምናልባት የሚቀረው ነገር ባርሴሎና የቃል ስምምነቱን በይፋ በወረቀት ማቅረብ ብቻ ነው የሚሆነው። ስለዚህ
ያ ማይሆን ከሆነ አንደኛው ፍላጎታቸው ሰርጂን አብሪን ከባየር ሙኒክ ማምጣት ነው ተብሏል። ተጫዋቹ በባየር ሙኒክ መቀጠል እንደማይፈልግ በግልጽ አሳውቋል ክለቡ። የኮንትራክት ማራዘሚያ ተደጋጋሚ ጥያቄዎች ቀርበውለት ነበር፣ ግን ደግሞ ባየር ሙኒክ ያቀረበለትን ጥያቄ ውድቅ አድርጓል በተደጋጋሚና በቀጣይ የውድድር አመት ኮንትራክቱ ሲጠናቀቅ በነጻ ዝውውር ወደ ሌሎች ክለቦች ሊያመራ ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። ያ ከመሆኑ አስቀድሞ ግን ባየር ሙኒክ ተጫዋቹን በነጻ ከማጣት ይልቅ የተወሰነ ገንዘብ የሚያገኝ ከሆነ ሊሸጥ የሚችልበት እድል አለ እና ያንን እድል ለመጠቀም ደግሞ ቼልሲ በዝውውር መስኮቱ ፈላጊ ሆኖ መጥቷል ተብሏል። በቀይ መስመር ላይ እንግዲህ ሁነኛ ተጫዋች የለውም ላለፉት አመታት ቼልሲ። ናብሪን የሚያገኝ ከሆነ በጣም በጣም ጥሩ ዝውውር ይመስለኛል። ሪስ ጀምስ በምንድነው ይሄ በፉልባክ ሚና ወደፊት ተጠግቶ የሚጫወተው ተጫዋች እንደሆነ ይታወቃል። ስለዚህ ይሄኛው ተጫዋች ሲጨመርበት ደግሞ የቼልሲ የቀይ መስመር በጣም አስፈሪ ነው የሚሆነው እንደማለት ነው። በዝውውር መስኮቱ የገበያ ዋጋው 65 ሚሊዮን ዩሮ ነው የሚተመነው ሰርጂን አብሪ። ግን እንዳልኩት አስቀድሜ ባነሳሁት ምክንያት በቀጣይ ውድድር አመት ኮንትራክቱ ስለሚጠናቀቅ ይሄኛው ገንዘብ ሊቀንስ ይችላል ተብሎ ነው የሚጠበቀው እና ይሄ ይሁንም ይሆን ከሆነ በጣም በጣም ጥሩ ዝውውር ይመስለኛል ለቼልሲ። ለሁሉም ፈላጊ ሆኖ መቅረቡ እየተሰማ ነው የሚገኘው። ከዚያ ውጪ ቼልሲ አሜሪካዊውን ግብ ጠባቂ ጋብሪኤል ስሎኒናን ከቺካጎ ፋየር ለማስፈረም እንደዚሁ መስማማቱ ነው እየተነገረ የሚገኘው። ለ18 ዓመቱ ግብ ጠባቂ 10 ሚሊዮን ዶላር በዝውውር እንደሚከፍል እንደዚሁ ቼልሲ ተሰምቷል። ይሄ ተጫዋች እንግዲህ አስቀድሞ ወደ ሪያል ማድሪድ ለማምራት ተስማምቷል ተቃርቧል የሚሉ መረጃዎች በስፋት ሲወጡ እንደነበር እናሳውሳለን። ግን ባለፉት ሳምንታት ቼልሲ የተጫዋቹ ፈላጊ ሆኖ ከቀረበ በኋላ ዝውውሩ ሊተሳካ ይችላል በሚል በብዙዎች በተደጋጋሚ ሲነገር እንደነበር እናሳውሳለን። አሁን ይሄንን ዝውውር ለማጠናቀቅ በቃል ከቺካጎ ፋየር ጋር መስማማቱ እንደዚሁ እየተነበበ ነው የሚገኘው። ሌላ የጋሬዝ ቤልን ጉዳይ እናንሳ። ወደ ሜጀር ሊግ ሶከር ካመራ ላይ ቀር የሎስ አንጀለስ ጋላክሲ ተጫዋች ሆኖ ትላንትና በይፋ ከክለቡ ደጋፊዎች ጋር ተዋውቋል። ጋዜጣዊ መግለጫም እንደዚሁ በትላንትና ዕለት ሰጥቷል። በቻልኩት አቅም ወደዚህ የመጣሁት በዚህ ክለብ ለመቆየት ነው እና ደግሞ በቀጣይ በአውሮፓ ዋንጫ ለመሳተፍም እድል ይሰጠኛል፣ ምናልባትም ደግሞ ከዚያም ሊሻገር ይችላል የሚል አስተያየቱን ሰጥቷል ጋሬዝ ቤል። ከሪያል ማድሪድ ጋር እንግዲህ ላለፉት አመታት በጣም በከፍተኛው ዝግብ ውስጥ የነበረ ተጫዋች ነው። በ2013 101 ሚሊዮን ዩሮ ከፍለው በዓለም የተጫዋቾች የዝውውር ክብረ ወሰን ተጫዋቹን ወደ ማድሪድ ካመጡት በኋላ የመጀመሪያዎቹ 3 እና 4 አመታት በጣም በጣም ጥሩ ይመስሉ ነበር። ግን በኋላ ላይ ተደጋጋሚ ጉዳቶችን ማስተናገድ ሲጀምር ሪያል ማድሪድ እሱን መግፋት ጀመረ እና ቤል ደግሞ ከሪያል ማድሪድ ጋር አልለያይም ማለት ጀመረ እና ለ9 ዓመታት በማድሪድ ቤት ቆይቷል። ግን የመጨረሻዎቹ 2 እና 3 ዓመታት በተለይ የመጨረሻዎቹ 2 ዓመታት በጣም በጣም አስከፊ ነበሩ ለጋሬዝ ቤል። ምክንያቱም በክለቡ አይፈለግም እና ይሄ በተደጋጋሚ ይነገረዋል። ግን እሱ ደግሞ ከክለቡ መልቀቅ አይፈልግም እና አንደኛው በክለቡ ለዚህ ይህን ያክል ጊዜ እንዲቆይ ያደረገው አንደኛው ምክንያት ባየርን ከቡድኑ እሱን ለማስወጣት የሄደበት መንገድ ነው እና በተደጋጋሚ በምስጋና ሳይሆን ይሄ እሱ ያጎደላቸውን ነገሮች በተደጋጋሚ መጎዳቱን እየጠቀሱ ከክለቡ እንዲወጣ ነው የሚፈልጉት። እሱ ደግሞ ያ ሳይሆን በሪያል ማድሪድ ያሳካቸው ስኬቶች እየተነሱ እና በከፍታ ከክለቡ ጋር መለያየት ነበር የሚፈልገው። ግን በዚህ ተቃርኖ ውስጥ ሆነው ለ9 ዓመታት ቆይተዋል። እንዳልኩት የመጨረሻዎቹ 2 ዓመታት የሪያል ማድሪድ ደጋፊዎች ቤልን በስክሪን ላይ አይደለም በሜዳ ውስጥ በስክሪን ላይ መመልከት የማይፈልጉት ተጫዋች ነበር። ከዚያ ውጭ የክለቡ ባለስልጣናትም በዚያው ልክ ተጫዋቹን በክለብ ውስጥ መመልከት አይፈልጉም ነበር በተደጋጋሚ ከቡድኑ ውጪ ያደረጉት እና ለአንድ አመት ደግሞ በቅያሪ ወንበር ላይ ቁጭ ብሎ እንዲያሳልፍ አድርገውት ያጠናቀቀ ተጫዋች ነው። የማድሪድ ቆይታውን 176 ጨዋታዎችን አድርጓል በሪያል ማድሪድ ቤት። ይሄ ከሱ የሚጠበቅ ቁጥር አይመስለኝም፣ ምክንያቱም ሲሄድ የነበረው አቋም ላይ ሆኖ የነበረባቸው ወይም የቆየበትን 9 አመታት በሙሉ አጠናቆ ቢሆን የጨዋታው ቁጥሮቹ በጣም ከፍ ሊሉ እንደሚችሉ በእርግጠኝነት መናገር ይቻላል። 81 ግቦች አስቆጥሯል። 46 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ከማድሪድ ጋር በጣም ስኬታማ ጊዜያትን ያሳለፈው በግሉ። በስተመጨረሻ እንግዲህ አሁን ወደ ሎስ አንጀለስ ጋላክሲ አምርቷል እና ትላንትናም የቡድኑ ተጫዋች መሆኑ በይፋ ተዋውቋል። ስለ ማንቸስተር ዩናይትድ ምን አዲስ ነገር አለ የሚል ጥያቄ ልኮልናል።
ምንም አዲስ ነገር የለም። ከክርስቲያኖ ሮናልዶን በተመለከተ እንግዲህ ትላንትና አሰልጣኝ ወራጅስ ጉዳዮችን አስተዋል። ከዚያው ጨ ማንቸስተር ዩናይትድ ክርስቲያኖ ሮናልዶን ለቼልሲ የሚለቅ ከሆነ ቼልሲ የሊጉን ዋንጫ ይበላል፣ ማንቸስተር ዩናይትድ ደግሞ ከሊጉ ወርዳል ያለን መብራቱ ነኝ ከሮቢት ያለን አድማጫችን ነው። ይሄን መደምደም አይቻልም ግን ያለምንም ጥያቄ የቡድኑን ከፍተኛ ግብ አስቆጣሪን ክርስቲያኖ ሮናልዶን የሚያጣ ከሆነ ማንቸስተር ዩናይትድ ምንም ጥያቄ የለውም በከፍተኛ ደረጃ የውጤት ማሽቆልቆል ሊገጥመው ይችላል። ግን ደግሞ የዝውውር መስኮቱ በጣም ገና ነው። ስለዚህ በዝውውር መስኮቱ የሚያስፈርማቸው ተጫዋቾች ለዩናይትድ ምን አይነት ጠቀሜታ ይሰጣሉ፣ ምን አይነት ባህሪ ያላቸው ተጫዋቾች ናቸው የሚለውን መመልከት የሚያስፈልግ ይመስለኛል ያንን ለመወሰን እና እንግዲህ ለሁሉም አስተያየቱን ተቀብለናል። ሌሎች ጉዳዮችን እንመልከት። ፖል ፖግባን የተመለከተ ጉዳይ እናንሳ። ዩቬንቱስ እንዳግን መቀላቀሉ ይፋ ሆኗል። ይሄ ተጫዋች አሳዳጊው ማንቸስተር ዩናይትድ ነው፣ ግን ደግሞ እንግዲህ በቅርብ አመታት ከፖግባ እየተጠቀመ ያለው ዩቬንቱስ ነው እና ዘ ዶክመንተሪ የሚል አዲስ ዶክመንተሪ ባለፉት ቀናት አስመርቆ ነበር። በቅርብ ጊዜ 5 ክፍሎች ያሉት ዶክመንተሪ ነው። በዚያ ዶክመንተሪው ላይ ማንቸስተር ዩናይትድ ምን ያክል ለሱ ተጫዋች መሆን ዋጋ እንደከፈለ እንግዲህ ተናግሯል። ግን ደግሞ እንደዚህ እየተናገረም በተደጋጋሚ የሚበድለው ማንቸስተር ዩናይትድ ነው። በነጻ ዝውውር ከክለቡ ለቋል ዳግም እና ይሄ አንዳንዱ ነገሮቹ ለበጣ ነው የሚመስለው አይደለ? ወደ እንግሊዝ ስመጣ ምንም ነገር አላውቅም አይደለም፣ እንደ ተጫዋች እንደ ሰው ምንም የማውቀው ነገር አልነበረም የሚል አስተያየቱን ሰጥቷል። ግን በወቅቱ የዓለማችን እያንዳንዱን ተጫዋች እግር ኳስ ትልቅ እግር ኳስ ተጫዋች መሆን የሚፈልግን ተጫዋች ብታናግሩ ወይም ቢጠየቅ የት መጫወት ትፈልጋለህ ቢባል ማንቸስተር ዩናይትድ ነው የሚለው እና ይህንን እድል ደግሞ እኔ በማንቸስተር ቤት አግኝቼዋለሁ። ገና በወጣትነት እድሜ ወደ ክለቡ ስመጣ የሀገሩን ቋንቋ አልችልም እና እያንዳንዱን ነገር የምፈጽመው በአስተርጓሚ ነበር ብሏል። እና ረጅም ዓመታት በክለቡ በነበረኝ ቆይታ ቀደም ሲል አድማጫችን የጠየቀው አድናን ያዙይ በአስተርጓሚነት የሚያገለግለኝ ተጫዋች እሱ ነበር፣ ልክ እንደ አስተርጓሚ ሆኖ የሚያገለግለኝ እና በጣም ጥሩ ጓደኛሞች ነበርን። ዩናይትድ እንደ ተጫዋች በጣም ትልቅ ደረጃ እንደደርስ የረዳኝ ቡድን ነው የሚል አስተያየቱን ሰጥቷል። ግን በ2012 ከክለቡ የለቀቀበት መንገድንም እንደዚሁ ሲናገር በተደጋጋሚ ገንዘብ አይደለም፣ ከገንዘብ ጋር የተገናኘ ጉዳይ አይደለም በሚል ያነሳል። ግን ደግሞ ከእያንዳንዱ ምክንያቱ ጀርባ ጠለቅ ብለን ስናየው ገንዘብ ነው በስተመጨረሻ የምናገኘው ምክንያት። 2012 ላይ ውሌን ለማራዘም ከማንቸስተር ዩናይትድ ጋር ተነጋግሬ ነበር እና ገንዘብ አቀረቡልኝ። ይህንን ገንዘብ የምትስማማ ከሆነ በዩናይትድ ቀጥል፣ አይ አይስማማኝም የምትል ከሆነ ደግሞ ክለቡን መልቀቅ ትችላለህ የሚል አማራጭ ፈርጉሰን ሰጡኝ እና በወቅቱ ወኪል የነበረው ሚኖ ራዮላ ፈርጉሰን ጋር ሄዶ እንደዚህ ልትናገረን አትችልም በሚል ማንም ከዚያ ቀደም ፈርጉሰንን ሲናገር ሰምቼው በማላውቀው ኃይለ ቃል ተናገራቸው እና በጣም ደንግጬ ነበር ይላል በወቅቱ። እና በዚያ መንገድ ነው የተለያየ ነው። ግን በስተመጨረሻ ራዮላ እንደዚህ ያለል የቻልኩበት ምክንያት ብሎ የሚያነሳው ወደፊቱ አይታየኝም በማንቸስተር ዩናይትድ እና በማንቸስተር ዩናይትድ እቅድ ውስጥ መኖሩንም አይነግሩኝም እና በዚያ ምክንያት ነው እንዲለያይ ያደረግኩት ብሏል። ግን ምንም ጥያቄ የለውም በማንቸስተር ዩናይትድ ውስጥ እቅድ ውስጥ መቀጠል የሚፈልግ ከሆነ በዚህ ዓመት ነው የቋሚነት አሰላለፍ እድል ውስጥ የገባው። ስለዚህ አንድ ወጣት ተጫዋች በቋሚነት እድል ወይም የጨዋታ እድል ከመስጠት ውጪ ሌላ ያዘለለ መሰጠት ያለበት ነገር አለ ብዬ አላምን። ግን ያንን ጥሎ ነው የወጣው እና በዩቬንቱስ እውነት ለመናገር በጣም ጥሩ ዓመታትን ካሳለፈ በኋላ ደግሞ 2016 ላይ በ105 ሚሊዮን ዩሮ ተከፍሎበት የዓለማችን ውዱ ተጫዋች ሆኖ ወደ ማንቸስተር ዩናይትድ መጣ። አሁን ደግሞ በድጋሜ እንግዲህ በነጻ ዝውውር ወደ ዩቬንቱስ አምርቷል። ከዚህ በኋላስ ወዴት ይሄዳል የሚለው ይጠበቃል። ግን ከዚህ በኋላ በትልቅ ደረጃ ይዘዋወራል ተብሎ አይጠበቅም፣ ምክንያቱም እድሜውም እየገፋ ነው የሚገኘው። ግን 2021 ላይ ከፉልሃም ጋር ያደረግነው ጨዋታ የመጨረሻ የማንቸስተር ዩናይትድ ጨዋታዬ ነው ብዬ ወስኜ ነበር እና ክረምቱን ከዩናይትድ ሊዘዋወር እንደሚችል ይሰማኝ ነበር የሚል አስተያየቱን ሰጥቷል። እንግዲህ በፖግመንተሪ ዶክመንተሪው ላይ ለሁሉም በድጋሚ እንግዲህ ዩቬንቱስን ተቀላቅሏል። ዴቪድ ኦስፒና ከናፖሊ ጋር ተለያይቷል። በነጻ ዝውውር ወደ አልናስር ማምራቱ እንደዚህ ይፋ ተደርጓል። እስከ 2024 ድረስ በዚያም የቆየውን ኮንትራትም እንደተፈራረመ እንደዚህ ይፋ ሆኗል። ሜሱት ኦዚልም ከፌነርባቼ ጋር መለያየቱ ይፋ ሆኗል። አሁን በነጻ ዝውውር ወደሚፈልገው ክለብ ማቅናት ይችላል። የት ይሆናል የኦዚል ማረፍ የሚለውም ይጠበቃል።